سلام تینا استلین ود یا ویناتون بیت سبوچ زاری انہو سب بر مرجا ایزن اللہ چو کربنال یہم سب بر مرجا یا کرائی نا تکرائی آواج بہز بتو کاؤچ مکر بیت مگا بیت حیرات کن ہلت شی آسرا سدست آمد ہمہرت آواج کتر آسرا سوست حیاء ہلت شی آسرا سدست ہونو بس سوست دمزا تاکو صدقوال یہم آواج با عدی سببا بدریدوا اندیہم بہلوم کللوش لے تگوارائی ہونال یہ یا کرائی نا تکرائی یمن رائی بیت آواج یاول زمنن یو آگات مننا لیلوش زرزر گودیو چن یہ آزا یا آواج ہی کفل نو مالت نو انگری آکرائی نا تکرائی کزی بحالا مند میدانیوت ویم میتر آدروت بزی آواجی ہونال یہم یاول زمنو ሁለት ታመት በመሆን በአዋጁ ተደንግጓል እንግዲህ በዚህ አዋጅ መሰረት አከራዮች ከዚህ ቀደም እንደሚያደርጉት ለ3 ወር ለአንድ አመት ለ6 ወር ወይም እንደዚህ ላልተገደበ ጊዜ በማድረግ በፈለጉት ሰዓት አከራዮች ላይ የሚጨምሩበት አግባብ አይኖርም ማለት ነው ስለዚህ የሚዳኙት በዚህ አዋጅ መሰረት ይሆናል ማለት ነው ውድ የዋይናቱ ተከታታዮች ስለዚህ በዚህ መሰረት ዝቅተኛ የኪራይ ጊዜ ተብሎ በአዋጅ የተደነገገው ሁለት አመት ይሆናል ማለት ነው እንግዲህ መሰል ያከላይና ተከራይ ግንኙነቶች ከሁለት አመት በታች ማንኛውንም የመኖሪያ ቤት ማከራይ እንደማይችሉና ወይም ደግሞ ተከራዮች በሚያሳዩት መጥፎ ስነ ምግባር ውል ያለ ማስጠንቀቂያ ሊተናገድ ወይም ሊቋረጥ የሚችልበትን አግባብ አዋጁ በግልጽ አስቀምጦልናል እንግዲህ ይህ አዋጅ ለአከራዮችም የተለዩ ጥቅሞችን በተለይ ለመኖሪያ ቤት ግንባታ የሚያለሙ አልሚዎችን የተለየ ጥቅም ያስቀምጣላቸው አዋጅ ነው ማለት ነው እንግዲህ ወደ ቤተሰቦቻችን ይህ አዋጅ የመኖሪያ ቤት ኪራይ ክትትልና አስተዳደር አዋጅ 1320 ህዝባር 2016 በመባል መጋቢት 24 ቀን 2016 ዓ.ም ተጸድቋል እንግዲህ አዋጁ ምን ምን ያዘ ሚለውን እስከ መጨረሻው ድረስ ይህንን ትንታኔ አጠቃላይ ነጥቦችን እስከ መጨረሻው እንድትከታተሉን እንጋብዛለን ይህ መረጃ እንግዲህ ለአከራዮችም ለተከራዮችም ማወቃችሁ ይጠቅማችኋል ምክንያቱም በየአከራይና በተከራይ ላይ ምን ምን ግዴታዎች ተቀምጠዋል የሚለው የግድ ማወቅ ስለሚጠበቅብንና በቀጣይ የአከራይና ተከራይ ግንኙነታችን ላይ በጣም ወሳኝ ሚና ስላለው እስከ መጨረሻው ተከታተሉን እንግዲህ ወደ ቤተሰቦቻችን ይህ የአከራይና ተከራይ አዋጅ ስድስት ክፍሎች እና 32 አንቀጾች አሉት እነዚህ በሙሉ ልዩ ልዩ መብትና ግዴታዎችን ለተከራይና ለአከራይ የደነገጉ ናቸው ለምሳሌ በአንቀጽ 4 እንደምንመለከት የመኖሪያ ቤት ውልና ዋጋን አስቀምጦልና በዚህም ይህ የመኖሪያ ቤት የኪራይ ውል በተቆጣጣሪው አካል ፊት ቀርቦ መመዝገብ አለበት ሲመዘገብም እንግዲህ በጽሁፍ ፎርሙ በጽሁፍ መሆን አለበት በጽሁፍ ካልተደረገ እንግዲህ ሁለት ግዴታዎች ነው ያሉት ማለት ነው እዚህ ጋር አንደኛው ይህ የመኖሪያ ቤት ያከራይ ተከራይ ውል በጽሁፍ መሆን አለበት ሁለተኛው ደግሞ ይህ ውል በተቆጣጣሪው አካል ፊት ቀርቦ መጽደቅ አለበት ማለት ነው እንግዲህ በቃል ለአቶ ከሌ ወይዘም ወይዘሪት ለወይዘሮ ከሌ አከራይቻለሁ የሚል የቃል ውል ተግባራዊ አይሆንም ተቀባይነትም የለውም በቃል ተደርጎ ቢገኝም ደግሞ እንግዲህ ውሉ እንዳልተደረገ ይቆጠራል ማለት ነው ስለዚህ በጽሁፍ ከሆነ ለተቆጣጣሪው አካል እንግዲህ በመንግስት መዋቅር መሰረት ተቆጣጣሪ ብሎ ያስቀምጣቸው አካላት አሉ እነዛ አካል ጋር ቀርበን ይህንን ያከራይ ተከራይ ውል ማስመዝገብ አለብን ምናስመዘግበው መቼ ነው የሚል ጥያቄ ከተነሳ ደግሞ በሁለቱ በአከራይና ተከራይ መካከል ውሉ በተፈረመ በ30 ቀናት ውስጥ አቅርበን ማስመዝገብ አለብን አከራዮች ተከራዮች ልብ ልትሉ ይገባል ስለዚህ የማስመዝገብ ግዴታ ሁለቱም ተከራይና አከራይ ጋር ተቀምጧል ማለት ነው በአንቀጽ 4 እንደምንመለከተው በአንቀጽ 4 ንዑስ አንቀጽ 5 ላይ እንግዲህ ይህ የማረጋገጥ ግዴታ ያለበት ተቋም በ30 ቀናት ውስጥ ባያስመዘግቡ ምን አይነት ቅጣት እንደሚጥል አስቀምጧል በእርግጥ የቅጣት መጠኑ እንግዲህ ወደፊት ተቆጣጣሪው አካል መመሪያ የሚያወጣ ይሆናል ነገር ግን ጠቅላላ የቅጣት መጠኑ ስንመለከት በማንኛውም መልኩ የጠቅላላ እንግዲህ ሁለት አመት የሚከራየው ቢያንስ ብለናል የጠቅላላ ውሉን ወይም የጠቅላላ የውል ዋጋውን ወይም ደግሞ ጠቅላላ ለሁለት አመት ከተከራየንበት ውስጥ ከሶስት ወር የኪራይ ዋጋ ሊበልጥ አይችልም ይላል እንግዲህ አዋጁ ስለዚህ እንደዚህ አይነት ቅጣቶች ውስጥ ከመንገባ ወቅቱን ጠብቀን ቶሎ አከራይና ተከራዮች ለማስመዝገብ ግዴታችንን መወጣት አለብን ማለት ነው
ሌላው በአንቀጽ አምስት ላይ የምንመለከተው ይህ ተቆጣጣሪው አካል የሚያወጣው የኪራይ ውል ፎርም አለው ማለት ነው። ቅድም በጽሁፍ ነው ብለናል መሆን ያለበት የኪራይ ውል በጽሁፍ ሆኖ በተቆጣጣሪ አካል ፊት ቀርቦ መመዝገብ አለበት ብለናል፣ ውሉ በተፈጸመ በሰላሳ ቀናት ውስጥ። ነገር ግን ፎርሙን በተመለከተ ምን አይነት ይዘት ይኑረው፣ ቅጹን የምንዋዋለው የውል ይዘቱን ፎርሙን በተመለከተ ምን ምን ይያዝ የሚለውን በተመለከተ በአንቀጽ አምስት ላይ ፎርም የሚያዘጋጅ መሆኑን ያስቀምጥልናል። በአንቀጽ ስድስት ላይ እንዲሁ የውል ዘመን ከሁለት ዓመት ሊያንስ አይችልም ማለት ነው። ለሶስት ወር፣ ለስድስት ወር ወይም ለአንድ ዓመት ሚል ውል ከዚህ በኋላ ተግባራዊ ሊሆን እንደማይችል በግልጽ አዋጁ ያስቀምጣል። ከሁለት ዓመትና ከዛ በላይ ነው እንግዲህ የመኖሪያ ቤት ኪራይ ውልና ልንዋዋል ወይም ልናከራይ የምንችለው ማለት ነው። በእንዲህ እንዳለ እንግዲህ ከዚህ አዋጅ በፊት ውል የተዋሉ አከራይና ተከራዮች በምን መልኩ ይስተናግዳሉ የሚለውን በውላቸው መሰረት ከዚህ ቀደም በፈጸሙት ውል መሰረት ይስተናግዳሉ ማለት ነው። ህጉ ለእነሱ ሽፋን ይሰጣል። በሌላ በኩል እንግዲህ ቤቶች በውርስም በሽያጭም ወይም በሌላ የህግ ግዴታ ከአንድ ወይም ከአንድ አከራይ ወይም ደግሞ ከአንድ ባለቤት ወደ ሌላ ባለቤት ሊተላለፉ ይችላሉ፣ በሽያጭ በውርስ በመሰል ጉዳዮች ወይም በእዳ። በዚህ ጊዜ ቀድመው የተከራዩ ሰዎች እንዴት ነው ለአዲሶቹ ባለንብረቶች ይህን ቤት የሚያስተላልፉት? አዲሶቹ ባለንብረቶች ከመጡ በኋላ በማንኛውም ጊዜና ሰዓት በፈለጉ ሰዓት እነዚህን ተከራዮች ማስወጣት ይችላሉ የሚል ጥያቄ መነሳቱ አይቀርም። ለዚህም ህጉ ምላሽ ሰጥቷል። እንደዚህ አይነት የህግ ግዴታዎች በሚኖሩበት በሽያጭ በእዳ በመሰል ጉዳዮች ቤት ከአንዱ ባለቤት ወደ ሌላ ባለቤት በሚተላለፉበት ጊዜ የስድስት ወር ማስጠንቀቂያ የመስጠት አከራዮች ግዴታ አለባቸው። አከራዮች ወይም ባለቤቶች የስድስት ወር ቅድመ ማስጠንቀቂያ ሰጥተው ቤቱን እንደሚፈልጉት ነግረው አሳውቀው ከተከራዮቹም በበቂ ሁኔታ ተዘጋጅተውበት ነው ቤቱ የሚለቁት ማለት ነው። እና የኪራይ ውሉ በዚህ መልኩ ብቻ ነው ሊቋረጥ የሚችለው እንጂ ስለገዛሁት ልቀቅ፣ በውርስ ስላገኘሁት ልቀቅ፣ ስለምፈልገው ልቀቅ፣ ወይም በእዳ ምክንያት ወደ እኔ እንግዲህ ውድ የቻናችን ተከታታዮች አዲሶቹ አከራይ ከፈለጉ ማስጠንቀቂያ ሳይሰጡ እነዚህ በውርስ በህግ እዳ መሰረት የተከፈላቸው ወይም የተሰጣቸው አዲስ ቤት ባለ ንብረቶች ወይም ደግሞ በሌላ መልኩ በሌላ የህግ አግባብ ቤቱን ኦውን ያደረጉት ወይም የተረከቡ ሰዎች ከተከራዮች ጋር ያላቸውን ግንኙነት በዛው መልኩ እንዲቀጥል ከፈለጉ ግን ማስቀጠል ይችላሉ፣ ባለው የኪራይ ዋጋ ማለት ነው፣ ማስጠንቀቂያ ሳይሰጡ ማለት ነው። ስለዚህ በሌላ መልኩ እነዚህ ተከራዮች ደግሞ ከማስጠንቀቂያው በኋላ ሌሎች ተከራዮችን ማከራየት ቢፈልጉ የሚያከራዩት መጀመሪያ የለቀቀው ተከራይ ሲከፍል በነበረው ዋጋ ይሆናል ማለት ነው። ይህም የህጉ ዓላማ ምንድን ነው? ብዙ ጊዜ አከራዮች ምክንያት በተለይ እነዚህ በውርስ እና በእዳ ቤቱን የተረከቡ ሰዎች በምክንያት እያስወጡ ዋጋ ጨምረው እንዳያከራዩ ለመገደብ የተቀመጠ የኪራይ ተመን ነው ማለት ነው። በመጀመሪያው የኪራይ ዋጋ ስለሚቀጥሉ አከራዮች ጥንቃቄ ተከራዮች ጥንቃቄ ማወቅ ያለባችሁ ጉዳይ ነው ማለት ነው። እንግዲህ አከራዮች በዚህ አዋጅ ከተቀመጠው የዋጋ ጭማሪ ወይም ደግሞ የዋጋ በላይ ማከራየት ማለት እንግዲህ በህግ ለመጠየቅ ፈቅደዋል ማለት ነው። በጣም ጥንቃቄ አድርጉ፣ ይጠቅማችኋል። እንግዲህ ውድ የቻናሌ ቤተሰቦች ዋናው ጉዳይ ላይ ደርሰናል። ይህ ምንድን ነው? የመኖሪያ ቤት የኪራይ ዋጋ ነው። እንግዲህ በአዋጁ አንቀጽ 8 ላይ የመኖሪያ ቤት የኪራይ ዋጋን በተመለከተ ያስቀመጠው ምንድን ነው? የተመዘገበ የኪራይ ውል እንግዲህ በሁለት በአከራይና ተከራይ መካከል የተቀመጠ ወይም የተጠቀሰው የኪራይ ውል ላይ የተጠቀሰው ዋጋ የመኖሪያ ቤቱ የኪራይ ዋጋ እንደሆነ ታሳቢ ይደረጋል ወይም ይገመታል። እንግዲህ ይህ እንደተጠበቀ ሆኖ መንግስት ወይም ተቆጣጣሪ ባለስልጣን የሚያስቀምጠው ወደፊት ተቆጣጣሪ ይህንን ጉዳይ ለመዳኘት ለመደንገግ የተቀመጠው ተቆጣጣሪ ባለስልጣን የኪራዩን መነሻ ዋጋ የሚያወጣ ይሆናል። ከዚህም ጋር ተያይዞ እንግዲህ የመኖሪያ ቤት ኪራይ ውል ሲታደስ ወይም አዲስ የኪራይ ውል ሲመሰረት ወይም ሲዋዋሉ የቤቱን መነሻ ዋጋ ወይም የነባሩ ቤት የኪራይ ውል የነበረው እንደ መነሻ ዋጋ ይደረጋል። ከዚህም ጋር ተያይዞ እንግዲህ አከራዮች በዘፈቀደ እንደፈለጉ በተከራይ ላይ ዋጋ የሚጨምሩበት አግባብ እንደሌለ አዋጁ ያስቀምጣል። ይህም በሆነ ጊዜ እንግዲህ ተቆጣጣሪው ባለስልጣን በአመት አንድ ጊዜ ከሰኔ 1 እስከ ሰኔ 30 ነባራዊ ሁኔታዎችን ያለውን ኢኮኖሚያዊና ማህበራዊ ጉዳዮችን
ከግምት ውስጥ በመስክ በማስገባት በአመት አንድ ጊዜ የኪራይ ዋጋ ማሻሻያ ያደርጋል። ይህም ለህዝብ ይፋ ይሆናል ማለት ነው። እንግዲህ በአመት አንድ ጊዜ ማሻሻያ ሊደረግ ይችላል ማለት ነው። እንግዲህ ውድ የቻናችን ቤተሰቦች እንደዚህ ያሉትን ነጥቦች እንግዲህ ከግምት ውስጥ እያስገባን ሌላው በክፍል 3 በአዋጁ ክፍል 3 የተቀመጠው የውል ማቋረጥ ወይም የመኖሪያ ቤት ኪራይ ውል እንዴት ይቋረጣል የሚለው በአንቀጽ 15 ላይ ተቀምጧል። ይህም ምንድን ነው? በአከራይና ተከራይ በፈጸሙት የቤት ኪራይ ውል መሰረት በስምምነት የሁለት ወር ቅድመ ማስጠንቀቂያ በመስጠት በሁለቱ ወገኖች በመስማማት ውሉ ሊቋረጥ ይችላል ማለት ነው። በሌላ በኩል እንግዲህ ለአከራይ ሙሉ መብት የተሰጠው በአንቀጽ 16 ያለ ማስጠንቀቂያ ውሉን የማቋረጥ መብት ነው። ይህም ምንድን ነው? የኪራይ ዘመኑ 2 ዓመትም እና ከዛ በላይ ሆኖ ይህ የኪራይ ዘመን ባይጠናቀቅም እንኳን በውሉ መሰረት የጊዜ ገደቡን ባይደርስም ባይጠበቅም እንኳን ሰላምና ጸጥታ የሚረብሽ የሚያናውጥ ከሆነ በውል መክፈያው ጊዜ እንግዲህ በኪራይ ውላቸው መሰረት ለመጀመሪያ ጊዜ መክፈል ካለበት ከ15 ቀን ካሳለፈ፣ እንዲሁም ለሁለተኛ ጊዜ መክፈል ካለበት ለ7 ቀን ካሳለፈ፣ ሌላው በቤቱ ላይ ጉልህ የሆነ ጉዳት የሚያደርስ ከሆነ፣ ለመኖሪያ ቤት የተከራየውን ቤት ለንግድ ዓላማ የሚያውል ከሆነ፣ እንዲሁም የጸባጫሪነት በጣም ሰላምና ጸጥታ የሚረብሽ መሰል ድርጊቶችን የሚፈጽም ከሆነ፣ የአካባቢ ጸጥታን የሚረብሽ ከሆነ፣ እንዲሁ አከራዮች ያለ ማስጠንቀቂያ ተከራዩን የቤት ኪራዩን ሊያቋርጡበት ይችላሉ ማለት ነው። ወደ ቤተሰቦቻችን እንግዲህ ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። በእውነቱ ይህንን መረጃ እንደጠቀማችሁ እምነት አለን። እንግዲህ በቀጣይ ሌሎች መረጃዎችን እስከምናደርሳችሁ ድረስ መልካም ምኞት እየተመኘን ሀሳብ አስተያየቶቻችሁን በዚህ በኮመንት ቦታ ላይ ጻፉልን። ሌሎች ወገን ወይም እህት ወንድሞቻችን፣ ጓደኞቻችን ድረስ ደግሞ ሼር በማድረግ ላይክ በማድረግ እንድታበረታቱን ቤተሰቦቻችን እንድትሆኑ በታላቅ አክብሮትና ትህትና እንጋብዛችኋለን። መልካም ቀን ይሁንላችሁ። ቻው ቻው።